vegetable oil, no? Thank you.
ውሃ እንደዚህ ስሩ መኖሩ እዚህ ውሃ መኖሩ ጥሩ ነው። አሳው የሚበስልበት ነገር አያጣም፣ መድረቅ የለበትም። ጨረስን። በጣም ቀላል ፈጣን ሳይፈርስ እንዳለ ነው የሚሆነው። አሁን ለመብላት ምን ሆነው ዝግጅ ይሆናል። በቀላሉ እኔ ጋዜና ክፋለሁ። ሰው ወደ አዘጋጀሁት ሰሆን ያደርጋለሁ። በዳቦ በእንጀራም በምንፈልገው ነገር መብላት እንችላለን። ከላይ ለማሳመራ ያዘጋጀሁት ፐርስል ያለ እንደ ፍላጎታችን ይህንን ይመስላል። ታላችሁ ብዬ ተስፋ አደርጋለሁ። Car.